ወሜድ ላ 17 ቁጥር አለ ረጅሙ ተከላካይ ለጎፋው ልጅ ኦሜድ ላ ከባድ ኳስ ያረት ኦ ኦሜድ ላው የመጀመሪያ ጎላቸውን አስቆጥሯል። ምንድነው ገና በአንድ ደቂቃ ሳይሞላ ጫዋታ ከጀመረ ኦሜድ ላው የመጀመሪያ ጎል አስቆጥሯል። አው 24 ቁጥሩ አስቆጥሯል። ኦሜድ ላው ገና በማለዳው የመጀመሪያ ጎል አስቆጥሯል። ሳሙኤል በክንፍ በኩል በፍቅር አሻማው አመት አመሎጅ ጎላቸው አስቆጥሯል። ጫዋታው እኩል ሆኗል። ጫዋታው አንድ እኩል ሆኗል። በፍቅር ያሻማን ኳስ አህመድ ሁሴን በጭንቅላቱ ከመረብ አገናኝቷል። ሄሎ ሄላሎ የአርባ ምንጭ ከተማ ደጋፊዎች ሄሎ ሄላሎ ጀምሯል። እንዳልክ የመጣ በፋሻ ታሽጎ ተመልሷል። ካሳ ታይናው አርባ ምንጭ ደጋፊዎች እንዳልክን በሞራል እያበረታቱት ነው። ኳሱ የማዕዘን ምት ሆኗል። እንዳልካቸው መስፍን የማዕዘን ምቱን ለመምታት እየሄደ ነው። ኦስ እያሉ ነው የአዞቹ ደጋፊዎች። እንዳልክ አሻማ ሊያሻማ አሻማው አስራት ላዞቹ ሁለተኛውን ጎል አስቆጥሯል። ምን አይነት ኳስ ነው? እንዳልካቸው መስፍን ያሻማን ኳስ እንዳልክ መቶ አጠፈው። ምን አይነት ኳስ ነው? ምን አይነት ኳስ ነው? አበበ እንዳልካቸው መስፍን ያሻገረን ኳስ ከማዕዘን አበበና አስራት ነበሩ ኳሱን ለመግጨት የተነሱት። ነገር ግን አበበ አግኝቶት ሁለተኛውን ጎል ለአዞቹ አስቆጥረዋል። ምን አይነት ኳስ ነው? ይኸውላችሁ የእንዳልካቸውን መስፍን ተጽዕኖ ፈጣሪ መሆኑን መመልከት ይቻላል። ተቀይሮ ቢወጣ ኖሮ ምን ሊፈጠር ይችላል የሚለው ነገር መገመት ነው። አዞቹ ለማንኛውም ሁለተኛውን ጎል አስቆጥሯል።